እንደምከረማችሁ የዩቲዩብ ጓደኞቼ እንደተለመደው ዛሬም አንድ ቀለል ያለ ሐሳብ አንስተን እንወያያለን። ሐሳብ የሚሆነው ስለ ሞት ነው። ስለ ሞት ማውራት ተገቢ ላይመስል ይችላል ወይም ስለ ሞት የምናቀው እውቀት በጣም አነስተኛ ስለሆነ ማንንም ስለ ሞት ማውራት አይችልም። ስለ ሞት ማውራት የሚችለው ከሞት በኋላ የመጣ ኃይል ነው ተብሎ ይታመናል። ይህም እንግዲህ ብዙ ጊዜ ከተለያዩ ሐሳቦች ነው የመነጨው ወይም ደግሞ ሞትን በዚያ አምሮአችን ምራስ ስለማንችል ለመንፈሳዊ እንስተው ወይም ለሃይማኖት አሳሰብ እንስተው ተብሎ ስለሚታመን በተለይ በኢትዮጵያ ህብረተሰብ ውስጥ የሞትን ፍልስፍና የሞትን ግንዛቤ አጠቃላይ መረጃ መናገኘው ከሃይማኖት ማህበራት ወይም ተቋማት ነው። እነሱ የሚሉንን ነገር ተቀብለን በእነሱ መንገድ አምነን ሞትን በዛ መንገድ እናየውና ስለዚህ ስለ ሞት ያለን ግንዛቤ ከነሱ ያገኘነው ስለሆነ እነሱ ለሞት የሚደረገው ሴሬሞኒ ወይም ስርዓት ይሰጡናል እኛ ደግመን እናደርጋለን ምንም ሳንጠይቅ ማን መጀመሪያም ስለ ትርጓሜው ስለ ባህሪው ስለ ማንነቱ ይነገረን እነዚህ ተቋሞች ናቸው። ለግና እነዚህ ተቋሞች ስርዓት ይሰጡናል እንዴት አርገን ያንን ነገር እንደምናከናውን። ስለዚህ ከራሳችን ጋር ተላይተን ከራሳችን ውቀታ እናገኘም ከውጭኛው ከመንያው ተፈጥሯዊ ነገር ውቀታ እናገኘም። ስለዚህ ከዚህ ተነሳ ስለሞት ያለን አመለካከት የተዛባ ይመስላል። እንግዲህ ስለሞት አንደኛው ራሳችንን መጠየቅ አለብን። ራሳችንን መንፈሳችንን ጥሞና ይዘን ሜዲቴሽን ጊዜ ላይ ስለሞት ለመረዳት መሞከር አለብን። የጥሞና ጊዜ በጣም ያስፈልጋል። ለማንኛውም ነገር መልስ የምናገኘው ከራሳችን ነው። እሱ ነገር ደግሞ ጊዜ የሚጠይቅና ለመምር የሚጠይቅ ከሆነ ደግሞ ተፈጥሮ ውጭኛውን ተፈጥሮ ማየት ተገቢ ነው። አሁን ከፊት ለፊቴ ዛፎች አሉ፣ እጽዋቶች አሉ፣ የተለያዩ ነገሮች አሉ። እነሱን ብታዩ ፍሬ ያፈራሉ። ፍሬያቸው ይወሰድና ይተከላል። ከዛ ፍሬው ያፈራል፣ ያድጋል፣ ከዛ ይሞታል። ከዛ እንደገና እሱ ፍሬ ተመልሶ ሌላ ዛፍ ይፈጥራል። እዚህ ፍሬው ዛፍ፣ ዛፉ ፍሬ የሆነ ልክ ዶሮ እንቁላል፣ እንቁላል ዶሮ እያለ ሳይክል እንደሚቀጥል ሁሉ ውጭኛው በትክክል ያሳየናል። እዚህ ጋር ቲዮሪ አያስፈልግም፣ ስብከት አያስፈልግም፣ መጽሐፍ አያስፈልግም፣ ትንታኔ አያስፈልግም። ፊት ለፊት የምናየው ነባራዊ እውነታ ነው። ሌላኛው ደግሞ ቅድም እንዳልኩት ጊዜ ወስደን የጥሞና ጊዜ ማለት ነው ወስደን ራሳችንን ጠይቀን ራስ ለራሳችን የምናረገው መንፈሳዊ ንግግር ወይም መረዳት ነው። ይህ እንዳለ ሆኖ ዋናው መረዳት ወይም መነጋገር የፈለኩት ዛሬ ስለ ሞት ያለን ግንዛቤ እንደተንሻፈፈና ከዚህ የተነሳ ብዙ ማህበራዊ እዳ ወይም ማህበራዊ ወጪ እያስወጣን እንደሆነ ነው የምረዳው። አንደኛው ስለ ሞት ያለን ግንዛቤ የተሳሳተ ስለሆነ ለስርዓቱ ትልቅ ጊዜ፣ ገንዘብ፣ ኃይል እናባክናለን። እንግዲህ ስርዓቱን ሁሉ ስናይ በጣም ያሳዝናል። አንድ ሰው ከሞተ 100 200 300 ሰው ወጥቶ ጊዜውን አባክኖ ከዛም ያለፈ የገንዘብ ወጪም የአካባቢ ወጪም እንዲሁም የቦታ ሰው ሲቀበር ቦታ ይፈልጋል። የሆነ ሃል ስኩዌር ፊት እንደገና እሱ ቦታ ይዛል ለብዙ ዘመን። በአጠቃላይ ማህበራዊ እዳ እናገኛለን ከዚህ አመለካከታችን የተነሳ። ሌላኛው ደግሞ በሁለተኛ ደረጃ በረንብ ካያችሁት ብዙ ኃይሎች ሃይማኖትን በሉት መንግስትን በሉት ግለሰብን በሉት ሀገርን በሉት ማንም ሰው የሚያስፈራራበት ምክንያት ይሆናል። ምሳሌ ሃይማኖት እናንተን ያስፈራራችኋል በሞት ምክንያት። ከሞታችሁ በኋላ ወደዚህ ስለምትሄዱ ካሁኑ ይሄን ማረግ አለባችሁ፣ ይሄን ደሞ ለማረግ እኔ ጋር መጣችሁ ይሄን ማረግ አለባችሁ ይሉናል። ሁሉም ሃይማኖቶች የሚያስፈራሩን በሞት ነው። ሁሉም መንግስት የሚያስፈራራችሁ በግድያ ነው። ድርጅቶች የሚያስፈራራችሁ መጨረሻ ላይ ትሞታላችሁ ነው። ስለዚህ ትልቅ የፍርሃት ምንጭ አርከውታል ሞትን። ሞትን ግን ከተረዳን እንዳልኩት መጀመሪያ የወጪ ወይም የማባከን ድክመትን ይቀንስልናል። አሁን ደግሞ እንዳልኩት ሁለተኛው ደግሞ የፍርሃት ምንጭነቱን ያጠፋል።
ሞትን የሚያህል ትልቅ ስጦታ ተፈጥሮ የሰጠን ስጦታ እኛ እንደ ትልቅ እዳ ወይም እንደ ትልቅ መርገም አርገን ወስደን ትውልድ ከትውልድ እየተጎዳበት ወይም እየባከነበት ያለ ነገር ይመስለኛል። እኔ በበኩሌ ሞት ትልቅ ስጦታ ነው ተፈጥሮ የሰጠን። ባናርፍ ኖሮ ምንም ነገር ማወቅ አንችልም፣ ምንም ነገር ጣዕም አይኖረውም። ለምሳሌ አሁን እናንተን ማውራችሁ የረፍት ጊዜው ስጄ ነው። ይሄ የረፍት ጊዜ ባይኖር እንደዚህ አይነት ሀሳቦች አይነሱ። በተመሳሳይ ነፍስም ካላረፈ እነዚህ ባዲ ማይንድ ስፒሪት ተለያይተው ጊዜ ሰጥተው ካላረፉ የሰው ልጅ ህይወትን አያጣጥምም። ስለዚህ ሞት ትልቅ ስጦታ ነው ነው በእኔ አባባል። ሞትን የሚያህል ስጦታ የለም ተፈጥሮ ከሰጠን አንዱ። ልክ እንደ መኖር ወይም እንደ መወለድ ስጦታ እንደሆነ ሁሉ ሞትም ትልቅ ሴሌብሬት አድርገን አመስግነን የምንሄድበት እንጂ ወጪ የሚያስወጣን ወይም የፍርሃት ምንጭ ሆኖ የምንኖረውን ህይወት የሚበጠብጥ መሆን የለበትም። ከምንም ነገር ጋር ማያያዝ የለብንም። ከቻልኩ ትንሽ ስለ ሞት የራሴን ግንዛቤ ለማለት ሞክራለሁ ከዚህ ቪዲዮ በኋላ ጊዜ ካገኘው። ሞትን ብቻ ምን አይነት ባህሪ እንዳለው ከዚህ ቪዲዮ በኋላ ሌላ ቪዲዮ ላይ ለማቅረብ ሞክራለሁ። እንግዲህ በአጠቃላይ እያወራ ያለሁት ስለ ሞት ያለን ግንዛቤ የተሳሳተ ወይም የተንሻፈፈ ስለሆነ ለተለያዩ አጉል ለሆኑ ሀሳቦች፣ ድርጊቶች፣ ባህሎች እንዲሁም ወጪዎች እንዲሁም ፍርሃቶች ዳርጎናል ነው የምለው። ስለዚህ ቀለል ያለ ሀሳብ ቢመስልም እስቲ ድጋሚ ስለ ሞት እንጠይቅ። ሞት ምንድን ነው? ሞት ከየት ነው የሚመጣው? ሞት የሚባል ነገርስ አለ ወይ? ከመሰረታዊ ሀሳብ ብንነሳ በአጠቃላይ ስለዚህ ጉዳይ ድጋሚ እንድናስብ ነው እንግዲህ የዚህ ቪዲዮ ምዕራፍ ዋና አጀንዳው ወይም አላማው። እዚህ እስቲ ይህን ቪዲዮ ካዳመጣችሁ በኋላ ስለ ሞት እንዲሁም ስለ ባህሪያቱ እንዲሁም መኖሩና አለመኖሩ ራሳችሁን እንዲሁም ጓደኞቻችሁን፣ ቤተሰቦቻችሁን ጠይቁ። ከዛም የተሻለ ሀሳብ ለመያዝ እንግዲህ ሞክሩ። እኔ እስከዚህ ድረስ እንዲህ ለማለት ሞክር ያለው ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። ሻሎም።